بسم الله الرحمن الرحيم السلام عليكم ورحمة الله وبركاته ودي تكبراتشوه ونموشيناها توتشي لزاري بزيه ساعات يجيلاتشو يقربكوت عند بتعامي أساس سبينينا كبزو توتشي اندازيوم ونموشي بتلي هلقزي بالفهم اندتا كسكوت أبزان يو يا ሰው ወይም ደግሞ የወንድሙና የህቶች በእርስ በርስ ያለ መግባቢያ ትልቁ ምንጭ የሆነው የትዳር ነገር ሆኗል አንፎርቹኔትሊ ወይም ደግሞ እንደ አለመታደል ሆኖ ስለዚህ በአብዛኛው ካየኋቸውና ከሰማኋቸው የሁለት ባልና ሚስቶች አለ መግባባትን ጉዳይ በጣም ከመያባብሱ አንዳንዴም ደግሞ አለ መግባባትን ሰበብ ከመያደርጉ ወይም ደግሞ ላለ መግባባት ሰበብ ከመሆኑ ወይም ደግሞ አንዳንዴ ባለ መግባባት ጊዜ በመልካም ነገሮች እንዳያልቁ የሚያደርግ የሆነ በጣም ከባድ ኢሹ አለ እና አደራ የምለው የዛሬውን ፕሮግራሜን ወይም የዛሬን መልክቴን የማስተላልፈው በሁለት ባልና ሚስቶችም ይሁን በሌሎች ሁለት ተቃራኒ የሆኑ ሐሳቦችን ይዘው ለቀረቡ ለሆኑ ወንድሞች አስተርቃለሁ ወይም ደግሞ እፈርዳለሁ ብለው ለተቀመጡ አንደኛ በአንደኛ ደረጃ ለሸሪዓ በተለይ የሸሪዓ ስም ይዘው የሸሪዓ ፍርድ ቤቶች ላይ ተወክለው ኃላፊነት ወስደው ለሚመሩ ሰዎች የመጀመሪያው መልእክቴ ለነሱ ነው በየክልሉ ወይም በተዋረድ ከየክልሉ ደግሞ መጥቶ በዋናውም በአዲስ አበባ ወይም በሌሎች ተመሳሳይ ታላላቅ ከተማዎች በዳኝነት ወይም በፈራጅነት ወይም ደግሞ በአጠቃላይ በሸሪዓ ፍርድ ቤት ዙሪያ እየሰሩ ያሉ ሰዎች ለነሱ ነው የዛሬ መልእክቴ የመጀመሪያው ማለት ነው በመቀጠል እነርሱን ወክሎ ወይም እነርሱ ምናልባት ጉዳዩን ባል ፈጸሙበት ጊዜ በእነሱ ቦታ ሆኖ ሁለት ባልና ሚስቶችን ለማስታረቅ የሚገባ የሆነ ዘመድ ሊሆን ይችላል ወይም ኡስታድ ሊሆን ይችላል ወይም ሼክ ሊሆን ይችላል ወይም ማንኛውም ደረሳ ይሆናል ብቻ እንደነዚህ አይነት ሰዎች በአላህ Subhanahu Wa Ta'ala ጉዳይ በተለይም በጣም ወሳኝ በሆነ ጉዳይ ምክንያቱም የጋብቻ ጉዳይ ሲባል በእስልምና በጣም ከውድ ከሆነውና በጣም ጠንካራ ከሆነው የመተሳሰር ወይም ደግሞ የውል ኮንትራክት ከሚባሉ ነገሮች ሁሉ የላቀውን ቦታ የሚይዝ ነው ምክንያቱም አላህ Subhanahu Wa Ta'ala በቁርአን ላይ ሱራቱል ኒሳእ ውስጥ በሚናገርበት ወቅት ወኢን አረድቱ ሙስቲብዳለ ዘውጂ መካነ ዘውጂ ወአተይቱ ምህዳሁን ቅንጣራን فلا تاخذوا منه شيئا اتاخذونه بهتانا واثما مبينا وكيف تاخذونه وقد افضى بعضكم الى بعض واخذنا منكم ميثاقا غليظا الله بهولت بالنا ميستوش ماكل يالن ول ميثاقا غليظا يلوال بتام طبق اي هنا ጠንካራ የሆነ ሚثاق ወይም ውል ነው ይለው እንደዚሁም ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ان افضل مستعما يعني الاحكام ወይም ደግሞ الميثاق በጣም ከባድ የሚባለው ወይም اعظم الميثاق ما استحللتم به فروج نسائكم يا ميستوቻችሁን ገላ ለእናንተ ፍሪ የምታደርጉበትና ነጻ የምታደርጉበት ውል ያ ውል ነው ከሁሉም ውሎች በጣም ከባዱ ውል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል ስለዚህ ከውሎች ሁሉ የበረታ የሆነው ይሄንን የትዳር ጉዳይ ላይ ገብተው አንዳንድ ስራዎችን የሚሰሩ የሆኑ ዳኛዎች እንደዚሁም ደግሞ በከዳኝነት ከዳኞች ደግሞ ወጣ ባለ መልኩ ኡስታዶችም ሊሆኑ ይችላሉ ወይም ዘመዶች ሊሆኑ ይችላሉ በማስታረቅ ጉዳይ ሌላው ቀርቶ ቤተሰብ እንኳን ቢሆኑ ማለት ቤተሰብ እንኳን ቢሆኑ ሊጠነቀቁት የሚገባ አንድ ነገር አለ እሱ ምንድነው በሐቅ መፍረድ ጉዳይ ላይ አላህ Subhanahu Wa Ta'ala ይህን አስመልክቶ ከተናገራቸው የቁርአን አንቀጾች አንዳንዱ ላይ እፈልጋለሁ ሱራቱ አንነምል ወይ ሱራቱ ሳድ ላይ መጀመሪያ ሱራቱ ሳድ ላይ አላህ Subhanahu Wa Ta'ala ሚላል يا داوود إنا جعلناك خليفة في الأرض فاحكم بين الناس بالحق ولا تتبع الهوى
فيضلك عن سبيل الله. إن الذين يضلون عن سبيل الله لهم عذاب شديد بما نسوا يوم الحساب. هي الله سبحانه وتعالى سورة صاد لاي قطر هيا سدست لاي ياسكم متاونو ሁላችንም ምናልባት ሰምተን ሊሆን ይችላል ነብዩላህ ዳውድን አለይሂ ሰላም አንድ ጊዜ አላህ Subhanahu Wa Ta'ala ሊፈትናቸው መላእካ ልኮባቸው ነበር። እናም እነዚህ መላእካዎች አንደኛው ይመጣና በጣም በሚያሳዝን ድምጽ እኔ ይሄን ያህል በግ ነበርኝ ወይም ደግሞ እንስሳ ነበርኝ ይህ ደግሞ የኔ ጓደኛ ደግሞ በጣም ብዙ 99 የሚሆን ናዕጃ አለው ወይም በግ ማለት ነው እንደዚሁም ደግሞ እኔ ደግሞ አንድ ናዕጃ አለችኝ ነገር ግን እቺንም አንዷ የኔ ናት ብሎ ወሰደብኝ ይለዋል እና ነብዩላህ ዳውድ አለይሂ ሰላም ያኛውን የወሰደበትን ሰው እንኳን እንዴት ነው ብሎ ሳይጣራ ወይም ሳይጠይቅ ነብዩላህ ዳውድ አለይሂ ሰላም የዚህን ሰውዬ ለቅሶ አይቶ የዚህን ሰውዬ እሮሮ አይቶ ጉዳዩ በጣም ስላሳዘነው ብቻ لقد ظلمك بسؤال نعجتك الى نعاجي يعني بارغط ይሄ ያንተን በግ ወይም ያንተን ኮርማ ወይም ባጠቃላይ ከበግ ጋር የተያዘ ነው ያቺን ወዳንተ ለመውሰድ የሚጥረው ጥረት ልክ አይደለም ብሎ ፍርድ ፈረደለት ግን አላህ Subhanahu Wa Ta'ala እዚህ ቦታ ላይ በጣም አንዳንድ ሙፈሲሮች በተለያየ አይነት መልኩ የጠቆሙን አላህ Subhanahu Wa Ta'ala ከሁለቱም ጎራ የሰው ልጅ ሳይሰማ እንዳይፈርድ እንደዚሁም ደግሞ ከሁለቱም ከሰማ በኋላ ደግሞ ምናልባት ወደ አንዱ የማድላት ነገር እንዳይኖር በተለያየ መልኩ ማስረጃ ሳይጠይቅ ወይም ደግሞ በተለያየ መልኩ ነገሮችን በደንብ ሳይጣራ ፍርድ እንዳይሰጥ ማስጠንቀቂያ ለመስጠት ነው። ስለዚህ ነብዩላህ ዳውድ አለይሂ ሰላም ያቺን ምክር ወስደው አልቀሰው አላህ ጋር Subhanahu Wa Ta'ala ተመልሰው ከዛ በኋላ አላህ Subhanahu Wa Ta'ala በዛው በጣም ለሁላችንም ማንኛውም በሁለት ሰዎች መካከል እፈርዳለሁ ብሎ ለሚቀመጥ ሰው ማንኛውም ሰው የሚሆን የሆነ ትልቅ መልእክት አሰላለፈ። ይሄንን ሱራቱ ኒሳ ላይ እንደዚሁም እዚሁ የቁርአን አያት ላይ መጀመሪያ ሱራቱ ሳድ 26ኛው ይሄንን የነብዩላህ ዳውድ አለይሂ ሰላም ታሪክ አስቀመጠልን በኋላ ሁላችሁም መለስ ብላችሁ አንብቡት። በጣም ቆንጆ የሆነ ታሪክ ተላብሶ ነገር ግን ትልቅ የሆነ መልእክት የሚያስተላልፍ ነው። ከዛ አላህ Subhanahu Wa Ta'ala ሚላል ያ ዳውድ ይለዋል። አላህ አንተ ዳውድ ሆይ እና جعلناከ خليفة في الارض በምድር ላይ ምትክ አርገን አስቀምጠናል ወይም ደግሞ ሐላፊ አርገን አስቀምጠናል በጉዳዮች ላይ እንድትተዳደር ሰዎች መሃል ፍርድ እንድትፈርድ አርገን አስቀምጠናል ስለዚህ فاحكم بين الناس بالحق በሰዎች መሐከል በሐቅ ብቻ ፍረድ በእውነት ብቻ ፍረድ ولا تتبع الهوى ስሜትህን አትከተል ያንተን ስሜት አትከተል አንዱን ለምሳሌ ስለተቆጣ አንዱ ላይ ሌላ ጫና እንዳታመጣ ወይም አንዱን ስለወደድከው ወደ አንዱ እንዳታዘነብል ወይም አንዱ ገንዘብ ስለሰጠህ ለዛኛው እንዳታዘነብል በማንኛውም ሁኔታ የስሜት ነገር ውስጥ እንዳይገባ አላህ Subhanahu Wa Ta'ala ማስጠንቀቂያ ሰጠው ማለት ነው። فيضلك عن سبيل الله ከአላህ መንገድ ላይ ያወጣሃል ይህ የስሜት መከተል ጉዳይ ማለት ነው። ስለዚህ ان الذين يضلون عن سبيل الله የአላህን መንገድ ደግሞ ጥሰው የሚወጡ የአላህን Subhanahu Wa Ta'ala ትክክለኛ ፍርድ ለአላህ Subhanahu Wa Ta'ala ተብሎ ሊሰጥ የሚገባውን ደግሞ ትክክለኛ ፍርዶች በሚጥሱ ሰዎች ላይ ደግሞ አላህ ምን ይላል ان الذين يضلون عن سبيل الله لهم عذاب شديد ከአላህ Subhanahu Wa Ta'ala ብርቱ የሆነ ቅጣት አለባቸው لهم عذاب شديد بما نسوا يوم الحساب ይህንን አይነት ተግባር የሚፈጽሙት የሂሳብ ቀን አላህ ፊት የውም አልቂያማ ተቆሞ ማን ነው ትክክለኛ ፍርድ የፈረደና ያልፈረደ ተብሎ አላህ ፊት ሁሉም የሚከጣበትና የሚመነዳበት የሆነ የጀጅመንት ዴይ ወይም ደግሞ የፍርድ ቀን እንዳለ በመርሳታቸው ነው ይላል። ስለዚህ እንደነዚህ አይነት ሰዎች ለሁም عذاب شديد በጣም ብርቱ የሆነ ቅጣት አለባቸው ይላል። እናም በሌላው የቁርአን አያት ላይ ሱረቱ ኒሳ ቁጥር 135 ቁጥር ላይ አላህ Subhanahu Wa Ta'ala ሚላል ያ አዩሃ الذين آمنوا
كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين إن يكن غنيا أو فقيرا فالله أولى بهما ولا تتبعوا الهوى أن تعدلوا وإن تلووا أو تعرضوا فإن الله كان بما تعملون خبيرا. ይህ ደግሞ የቁርአን አያት የሚያሳየን ምንድነው? እናንተ በአላህ ያመናችሁ ሰዎች ሆይ ኩኑ ቀዋሚና ቢልቂስጥ ሁልጊዜም በሐቅና በመልካም በፍትህ ቋሚዎች ሁኑ። በሐቅ በፍትህ በትክክለኛነት ቋሚ ሁኑ። ሹሃዳአ ሊላህ በአላህ ሱብሃነሁ ወተዓላ እውቀት ተላብሳችሁ ለአላህ ሱብሃነሁ ወተዓላ ብላችሁ መስካሪ ሁኑ። ሁልጊዜ የሆነ ነገር ላይ ስትመሰክሩ ይሄ ጥፋተኛ ነው ወይም ይሄ ጥፋተኛ አይደለም ብላችሁ ስታስቀምጡ አላህን ሱብሃነሁ ወተዓላ ፍለፊታችሁ አድርጉ። ለአላህ ብላችሁ መስክሩ። وإن تلو أو تعرضوا ግን ከዚህ ከአላህ ሱብሃነሁ ወተዓላ ፍት ከአላህ ሱብሃነሁ ወተዓላ ሐቅ ወይም ከበመልካምና በፍትህ ከመፍረድ ዞር ብትሉ ወይም ለዚህ አይነቱ ሐቅ ጀርባ ብትሰጡ እና አሻፈረኝ ብላችሁ የራሳችሁን ስሜት ብትከተሉ አላህ ሱብሃነሁ ወተዓላ ሚላል አው ተዕዲሉ ፈኢን አው ወኢን ተልው አው ትዕሪዱ ፈኢን አላህ ካነ ቢማ ተዕመሉነ ኸቢራ። ከዛ በፊት ምን ይላል? ኩኑ ቀዋሚነ ቢልቅስጢ ሹሃዳአ ሊላህ ወለው ዐላ አንፉሲኩም። እንኳን ሌላ ሰው ላይ ለመፍረድ አይደለም የራሳችሁ ላይ ቢሆንም እንኳን የራሳችሁ ላይ ለምሳሌ ባልና ሚስት እንኳን ሆነው መተው አንዳንድ ባል ሱብሃንአላህ ሶስቴ ፈትቶ እሷን ሶስቴ ፈትቼሻለሁ ወይም አስሬ ፈትቼሻለሁ ያለ አዛስ ያደርጋት ይቆይና ግን ዳኛ ፊት በሚቀርብበት ወቅት አልፈታውም ይላል። ይሄ አላህ ፊት እንዴት ብሎ እንደሚቀርብ አላቀም ይሄ ሰውዬ። አንደኛ ነገር ፈትቶ ሳይፈታ አልፈታውም ብሎ ከሷ ጋር መኖር ዚና ማድረግ ነው ለሱ። ሚስት እንኳን ብትገደድ እንኳን ያኒ ክህደቱን ተቀብላ ፈራጅ እንትን ብሎ ጫንቋት ዝም ብላ በቃ ምን እንደምታረግ ግራ ገብቷት ከሱ ጋር ብትኖር እንኳን ነገር ግን ኑሮዋ የሷ ምንም ወንጀል ላይሆንባት ይችል ይሆናል። ግን እሱ ግን ያወቀው ይሄንን አድርጎ የኖረ ዚና እንዳደረገ ነው የሚቆጠርበት። አላህ ይጠብቀንና ማለት እና ማን ላይ እንደሚዋሻላክ ኢንላሃ ያዕለሙ ሲርረኩም ወነጅዋኩም። አላህ እኮ ውስጣችንንም ውጫችንንም የሚያውቅ እኮ ነው። آمن الرسول بما أنزل إليه يميلوا القرآن أتلى لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله. الله سبحانه وتعالى قال يمت دبك وتميهون وجه يمت تاوتوت عندنا ونوميلوا الله سبحانه وتعالى سلزي الله ما تالي لا يتشالم سلزي النزي دانيوج ويم مسكاريوج ويم دقمو با دانيا فيت قوموا كالاتشون يميساتو بالميهون مستمالت ባለም ይሁን ሚስት በውሸት የሚያለቅሱ ሴቶች በውሸት የሆነውን አልሆነም የሚሉ ሰዎች ወይም አንዳንዴ ብር ለመብላት ብለው የሴቷን ገንዘብ ለማፈስ ብለው እንዲ ያረገች የሚሉ ያላረገችውን ወይም ደግሞ የልጆችን ገንዘብ ለማስቀረት ሲሉ ገቢያቸው ላይ የሚዋሹ የሆኑ ሰዎች ገቢያቸውን አውቀው ይሄን ያህል ብቻ ነው ይላሉ ግን ዳኛው ይሄን ያህል ብር ለልጅ መስጠት አለብህ እንዳይባል ነው። ስለዚህ ልጆቻቸው ለልጆቻቸው ሲሉ ማለት እንኳን የሚዋሹ ማለት አላህ ሱብሃነሁ ወተዓላ ወለው ዐላ አንፉሲኩም በነፍሶቻችሁም ላይ ቢሆን አውል ዋሊደይኒ ሌላው ቀርቶ በምትወዷቸው ወላጆች ላይ ሳይቀር ይላል አላህ። ሌላው ቀርቶ ለወላጆች እንኳን ብላችሁ እንዳታደሉ። ስለዚህ የመጀመሪያው ለሁሉም ሰው ለራሳችሁም ሲል አላህ ሱብሃነሁ ወተዓላ ሌላው ቀርቶ እናንተም ተፈራጅ ወይም ፈራጅ ሆናችሁ በመትመጡበት ወቅት በማንኛውም ሁኔታ ማጭበርበር የለባችሁም ይላል ነው አላህ ሱብሃነሁ ወተዓላ። ከዛስ አውል ዋሊደይኒ ወልአቅረቢን እንደዚሁም ወላጆቻችሁ ቢሆኑም እንዲሁም ዘመዶቻችሁ ወይም የቅርብ ለእናንተ ሰዎች ቢሆኑ ጓደኛ ዘመድ ወይም ደግሞ የሆነ ባለውለታ በማንኛውም ሁኔታ የሚቀርበን ሰው ማለት ነው። ከዛ አላህ ሱብሃነሁ ወተዓላ ሚላል አውል ወልአቅረቢን ኢን የኩን ገኒየን አው ፈቂራን ፈላሁ አውላ ቢሂማ። ያኔ ሌላው ቀርቶ ምናልባት አንዳንድ ጊዜ ደሃ ነው ብላችሁ ለደሃው በስሜት ደረጃ ብታደሉ ደሃ ስለሆነ ልርዳው በሚል እንኳን ወይም ደግሞ አንዳንዴ ደሃ ነውና ምን አባቱ ያመጣል ብላችሁ ግልጽ ነው ምንም ገንዘብ የለውም ስለዚህ ሊከሰኝ አንድ ነገር ሊያመጣ አይችልም ብላችሁ
ወይም ደግሞ ሀብት አለው ብላችሁ ከሀብቱ ተመኝታችሁ ምናልባት ለሱ ብፈርድለት ይሄን ያህል ይሰጠኛል ወይም ደግሞ ከሀብቱ ጋራ በተያያዘ ባለው ስልጣን ባለው የመሳሰሉት ይጎዳኛል ብላችሁ ፈርታችሁ በማንኛውም ሁኔታ አላህ Subhanahu Wa Ta'ala በእናንተ በሁላችሁም ጉዳይ ላይ የበላይነት ያለው አላህ ነው። ስለዚህ አላህ Subhanahu Wa Ta'ala የበለጠ ልትፈሩ ይገባል ነው። ምክንያቱም ለዚህ በዚህ ምክንያት የጎዳችሁት አካል ካለ አላህ Subhanahu Wa Ta'ala በመበቀል ደረጃ ከዛ ከሀብታሙም ይሁን ከማንኛውም ሰው የበለጠ ነው አላህ Subhanahu Wa Ta'ala። ስለዚህ አላህ Subhanahu Wa Ta'ala ነው የበለጠ ልትፈሩት የሚገባው ነው። ለፍቅር ብላችሁ ወይም ስሜት አታሏችሁ ወይም ገንዘብ አታሏችሁ ለሚስት ወይ ለባል በማይሆን መልኩ የምትፈርዱ የምታንገላቱ ሚስትን ወይም ባልን ወይም ያልሆነ ፍርድ ሰጣችሁ በሰዎች መሃል ዚና ምታስፋፉ አንዳንዴ የተፋቱ ሰዎችን አልተፋቱም ብላችሁ ፈርዳችሁ በዚና እንዲቀጥሉ ምታደርጉ ወይም ደግሞ የሆኑ ሰዎች ገንዘብ የራሳቸውን ማግኘት ሲገባቸው ለነሱ አይገባም ብላችሁ ፈርዳችሁ የቲሞችን ወይም ደግሞ አንዳንድ ምስኪኖችን የተፋቱ ሴቶችን በተለይ የነሱ የሚገባቸው የሆነ ገንዘብን እንዳይደርሳቸው በማድረግ እድሜ ልካቸውን እንዲጸጸቱ እንዲ ገንዘባቸው በገንዘብ ደረጃ ጎድሎባቸው ህይወታቸውን እንዲሰቃዩ የምትፈርዱባቸው የሆናችሁ ሰዎች አላህ Subhanahu Wa Ta'ala ለነሱ አላቸው ለነርሱ ይቆማል አላህ Subhanahu Wa Ta'ala የውመል ቂያማ ይባል ቀን ይመጣል የዛኔ ለነርሱ ይቆምላቸዋል እናንተን እነርሱ ፊት ያዋርዳቸዋል ረጋግጣዋችሁ እንዲሄዱ ያደርጋቸዋል። ስለዚህ አሁን ምናልባት የለበስከው ካባ ዳኛ ስለሆንክ አሁን የተቀመጥክበት ትልቅ ወንበር በጣም አሳስቶህ ማለት ነው እቺ አንዲት ምስኪን እህት ፊት ለፊት መጣ እንደዚህ በድሎኛል ባሬን ስማኝ ስለባሌ ብላ ስታናግር ዞር በያልካት ወይም ደግሞ ባልዋ መጥቶ ገንዘብ ስለሰጠህ ብቻ ለሱ ብለህ አዳልተህ አድልተህ የፈረድክላት ወይም አንዳንድ ዳኞች እኔ ከሰማሁት በጣም ከሚያሳዝነው ማለት ነው ለራሱ ፈልጓት ሴቷን ማለት ነው ገና በትዳር ላይ ያለችን ሴት ተፋተሻል ብሎ በሁለተኛው ቀን ሄዶ ሽማግሌ ሚልክ እንደዚህ አይነት ሁሉ አጨርባሪ የሆነ ብዙ ዳኛ አለ በእኛ በኢትዮጵያ ሀገራችን ማለት ነው እና በሌሎችም አካባቢዎች ላይ። ስለዚህ እንዲህ አይነቱን የጨለማ ጉዞ እንዲህ አይነቱን መጥፎ የሆነ አካሄድ የሚሄዱ የሆኑ ሰዎች አላህ ፊት የውመል ቂያማ ምን ሊመልሱ እንደሚችሉ ራሳቸውን ሊያዘጋጁ ይገባል። ስለዚህ አላህ Subhanahu Wa Ta'ala ሚላል ኢንየኩን ገኒያ አው ፈቂራን ፈላሁ አውላ ቢሂማ ፈላ ተተቢዑ ልሀዋ። ስለዚህ አላህ ጋር Subhanahu Wa Ta'ala ያለውን ጥሩ ነገር ከጅላችሁ የአላህን Subhanahu Wa Ta'ala ችሮታ የሱ ይበልጥብናል ብላችሁ ለአላህ በመሻት ወይም ደግሞ በተቃራኒው ከአላህ Subhanahu Wa Ta'ala ቅጣት ለመዳን ብላችሁ በሐቅ ፍረዱ እንጂ ስሜታችሁን አትከተሉ ይላል አላህ። ወላ ተተቢዑ ልሀዋ ስሜታችሁን ፈላ ተተቢዑ ልሀዋ ስሜታችሁን ፍላጎታችሁን የእናንተን ምርጫ አትከተሉ ካለ በኋላ አንተዕዲሉ አው ተልዉ አው ትዕሪዱ ያኒ ፈላ ተተቢዑ ልሀዋ አንተዕዲሉ በሐቅ ላይ ከመፍረድ ስሜታችሁ አያዘና ብላችሁ ወይም ደግሞ አያስወግዳችሁ ከዛም ትዕሪዱ አላህ Subhanahu Wa Ta'ala ጀርባ ብትሰጡ ለዚህ ሐቅ አው ተልዉ ወይም ደግሞ ቃላቶችን አጥፋችሁ የማይገባ የሆነ ፍርድ ብትሰጡ ለሰዎች የማይገባ የሆነ ፍርዶችን ብትሰጡ فإن الله كان بما تعملون خبيرا منالباتم دهانو بلاچو دهاون لمغفتر وي حبتام نو بلاچو حبتامون لماقرب يمساسلوت امتادرغواچو حقن يمتمزز هيدت انا كفته يمراق هيدت بمولو الله غا Subhanahu Wa Ta'ala جلص نو سلازي هو يعني من يا الله سبحانه فإن الله كان بما تعملون خبيرا الله Subhanahu Wa Ta'ala በምታደርጉት ነገር በሙሉ ውስጥ አዋቂ ነው ማለት ነው። خبير ምንም የሚያመልጠው ነገር የለም የልባችሁን የውጭውን ሁሉንም የሚያቀነው الله Subhanahu Wa Ta'ala። ስለዚህ ምን ይላል መጨረሻ ላይ
እንደዚሁ በዛው ሱራቱ النሳ ላይ ወይም ሱራቱ المائده ላይ ስምንተኛ ቁጥር ላይ ولا يجرمنكم شنآن قوم على ان لا تعدلوا اعدلوا هو اقرب للتقوى እንደዚሁም አንዳንድ ጊዜ አንዳንድ ዳኞች ወይም አንዳንድ ፈራጆች ወይም አንዳንድ ሽማግሌዎች ወይም አንዳንድ ቤተሰቦች ባለው አንዳንድ አለመግባባት ጉዳይ ላይ ፍርድ በሚሰጡበት ወቅት ያ ፍርዳቸው ከቁጣ የመነጨ ይሆናል። በአንዱ ሰው ላይ ስለተቆጡ ብቻ ወይም ስለተጣሉ ብቻ ያንን ጥላቻቸውን የሚያንጸባርቅ ይሆነ ምንም እንኳን ያ የተጣሉት ሰው ሐቅ ይዞ ቢመጣም እንኳን ነገር ግን ስለተጣላቸው ብቻ ሐቁን የሚሸፍንባቸው የሆኑ ሰዎች አሉ። ስለዚህ አላህ Subhanahu Wa Ta'ala ሚላል በአንዳንድ ሰዎች ላይ ያላችሁ ቁጣ በአንዳንድ ሰዎች ላይ ያላችሁ አለመግባባት ለአንዳንድ ሰዎች ያላችሁ መጥፎ ስሜት ፍትሃዊ ከመሆን አይከልክላችሁ ኢላ አላህ Subhanahu Wa Ta'ala لا يجرمنكم لا يحملنكم ማለት ነው አይውሰዳችሁ ምን ሸናአኑ ቀውሚን በሰዎች ላይ ያላችሁ ቁጣ ወይም አለመግባባት ወይም የልብ ቅሬታ አላ አላ ተዕዲሉ በነሱ ላይ ፍትሃዊ አለመሆንን እንዲያላብሳችሁ አትፍቀዱለት ማለት ነው። ምክንያቱም አላ አላ ተዕዲሉ እዕዲሉ هو اقرب للتقوى ፍትሃዊ ብትሆኑ ይሻላችኋል። ምክንያቱም ፍትሃዊ መሆን ነው የሚያዋጣችሁ። በዚህ አጋጣሚ እንደ መደምደሚያ ማደርገላችሁ በአንዳንድ ክልሎች ወይም በአንዳንድ አካባቢዎች ላይ ባለፈው ጊዜ እንደተናገርኩት እንደዚህ አይነት አጭበርባሪ የሆኑ ሼኪ ሳይሆን ሾሆች ወይም ሾሆች ሳይሆን ሾሆች ካስቸገሯችሁና ሐቃችሁን ከነሱ መውሰድ የማትችሉበት ሁኔታ ከመጣ የኖርማሉ ወይም ደግሞ የፍታ ብሔሩ ፍርድ ቤት ሂዱና ሐቃችሁን ወሰዱ። ይሄ ዑለማዎቹ ሐቃቸውን በሸሪዓ ፍርድ ቤት ማግኘት የማይችሉ ሰዎች ባለው ፍርድ ቤት ባለው ፖሊስ ባለው ሁሉ ማንኛውም ሌላ አማራጭ ሐቃቸውን ማግኘት እንደሚችሉ ፈትዋ ሰጥተዋል። ኢብኑ ተይሚያ እንደዚሁም ደግሞ ኢብኑ العز እንደዚሁም ኢማሙ الشاطبي رحمه الله አሁን ካሉት ዑለማዎች በፊት በቅርብ ጊዜ ካለፉትና ከመናቃቸው ዑለማዎቻችን እንደነ ሼክ ኢብኑ ዑሰይሚን عندنا الشيخ ابن باز رحمه الله عندزيون بتلايو بفتوى عندنا امريكا يالو يا فيك كونسلوچ عندزيون دغمو باوروبا يالو يا فيك كونسلوچ تسباسبو بتوياوتنا باوطوت مقررات اسلاموي يهونو منجدوچن استكاكلو سوچ مفارد بالچالوبت هونيتا انا حقاچون ماغنيت بالچالوبت هونيتا ባገራቸው ላይ ባላቸው በሚመቻቸው እና ባለው ባገራቸው ባለው ፍርድ ቤት የራሳቸውን حق መውሰድ ይችላሉ። ባይሆን ይሄ ፍትሃብሔሩ ህግ አንዳንድ ጊዜ የሸሪዓውን ሁኔታ አያውቀውምና ምናልባት ከሸሪዓው እላፊ የሆነ حق የሰጠሽ ከሆነ ወይም የሰጠህ ከሆነ ያንን መመለስ አለባችሁ ማለት ነው። ይሄ ነው ከራሳችሁ ጋራ حقኛ መሆንም ግዴታ ነው ማለት ነው። ስለዚህ በዚህ መልኩ እነዚህ አጮርባሪ የሆኑ ወይም አላስፈላጊ የሆኑ ሸኾች ወይም ሾሆች ወይም ዳኞች እና አጮርባሪ የሆኑ በየክልሉ ተቀምጠው የሰው ደም የሚመጡ የሆኑ የሸሪዓ ፍርድ ቤት ሐላፊነን ብለው ትላልቅ ኮፊያና ትላልቅ ጥምጣም ለብሰው ያለ ሐቃቸው ያለ ፍቃድ ያለ አላህ Subhanahu Wa Ta'ala እውቀት አላህ ከሰጣቸው ውጪ በሆነ እውቀት አላህ Subhanahu Wa Ta'ala ካስተማራቸውና አላህ Subhanahu Wa Ta'ala ካሳወቃቸው መልካም የሆነ አካሄድ የወጡ የሆኑ ሰዎችን በዚህ አይነት መልኩ ማስወገድ እንችላለን። አላህ Subhanahu Wa Ta'ala በአገራችን ላይ አሁን በተጀመረው በተለያዩ የሪፎርም የሆነ ወይም ደግሞ የማስተካከል ሂደት ከእስልምና ጉዳዮቹ ጀምሮ እንደዚሁም የሸሪዓ ፍርድ ቤቱንም በየመንደሩና በየክልሉ ያሉ የሆኑ የሸሪዓ ፍርድ ቤቶችም በጣም የተጠናከሩና በሐቅ የሚፈረድባቸው ለህዝቦች የሚቆሙ ለራሳቸው ለሆዳቸው ሳይሆን ለህዝብ የሚያገለግሉ የሆኑና ለአላህ መስካሪ የሆኑ አላህ ያርግልን። አላህ በእንደነዚህ አይነት ሰዎች ይቀይራቸው። እንደዚሁም ደግሞ በዚህ አጋጣሚ እዚሁ ላስተላልፍላችሁ የምፈልገው ኡስታዞች መሻይኾች ሐቅን እናስተላልፋለን የምትሉ ሰዎች በእያላችሁበት አካባቢ 3 3 4 4 እየሆናችሁ እንደዚህ አይነት በጣም በተለያየ ቦታ በተለይ በአረብ አገር የሚበደሉ እህቶቻችን በሪያድ በጅዳ እንደዚሁም በመካና በመዲና በጣኢፍ በሌሎችም አካባቢዎች ላይ
ራሳችሁን 2 3 ራሳችሁን ያደራጃችሁ የቃዲ ቦታን መስራት መቻል አለባችሁ። ምክንያቱም አንዳንዶች ሐቅን ባለማወቅ በዚህና እየሄዱ ነው። ተፈታ አልተፈታችም ይያለ እየተጫወተባት ነው አንዳንዶን። አንዳንዱ ድፈታሽ ከፈለሽ ይሄን ገንዘብ ክፈይ ይያለ እድሜ ልኳን ያልባታል ገንዘብ ይወስድባታል። ስለዚህ እንደዚህ አይነት ነገሮችንና ሌሎችንም ለማስቆም እያንዳንዳችን ኃላፊነት አለብን። እያንዳንዳችን ስለዚህ በእያንዳንዱ ቦታ ላይ የዚህ አይነት እየተደራጀን የተለያዩ ኢስላሚክ ሴንተሮች ወይም እስላማዊ ጃሊያዎች ወይም የእስላማዊ የዳዕዋ ሴንተሮች ወይም ደግሞ ማዕከሎች እንደዚህ አይነት ስራ ሊሰሩ ይገባል። ሌላው በመንግስት አካባቢ ጠጋ ብላችሁ የእስልምና ጉዳዮችንም የሸሪዓ ፍርድ ቤቱንም ጉዳይ ለማስፈጸምና ፎርሙን ለማስያዝ የምትጥሩ ሰዎች የእስላማዊ የሸሪዓ ፍርድ ቤቱን ኢትዮጵያ ላይ ያለው እስከ ተፈቀደ ድረስ በየኤምባሲው ደግሞ የሙስሊሞቹን ጉዳይ ሊፈታላቸው የሚችል የተለያየ አካል ልታስቀምጡልን ይገባል። እስላማዊ ሸሪዓ የተማሩ እና ህጉን የሚያቁ የሆኑ ትክክለኛ ሰዎች ማለት ነው። ከዛ በኋላ ሰዎች ያለ ችግር ፍቃድ መውሰድ ይችላሉ። የሸሪዓ ፍርድ ቤት ጠላቅ ወይም ፍቺ በፈለጉት ጊዜ ማግኘት ይችላሉ። እንደዚሁም አልፈታም ብሎ የሚያስቸግር የሆነውን ሰውዬ ጎትተው አምጥተው ምንድነው ችግር ብለው መጠየቅ ይችላሉ። በዚህ አይነት መልኩ የሁሉንም ችግር መፍትሄ ማግኘት እንችላለን። ስለዚህ በዚህ አይነት መልኩ በርቀት ላይ ጋብቻ ለሚፈጽሙ ሰዎች ያ ርቀት ላይ የሚፈጸመው ጋብቻ ትክክል መሆኑን ያረጋግጣሉ። በዛ በኩል የቀረበ ወሊ አለ የለም የሚለውን ያረጋግጣሉ። እንደዚሁም ይሄ የቀረበው ሰውዬ ራሱ ደግሞ ትክክለኛ ነው አይደለም የሚለውን አድራሻ ይወስዳሉ። ሁሉን ነገር ያደርጋሉ። አለበለዚያ በርቀት ላገባሽ ነው ያለ በፌስቡክ በዋትስአፕ በመናምን ገብቶ ኒካህ ስሬልሻለሁ ይያለ ሁለት ደረሳ ያመጣ ያጭበረበረ በዚህ ያምታታ ሴቶቻችንን በገንዘብ በኩል የሚያልባቸው አልፈታም ብሎ የተለያየ የሚያጭበረብረው ከወለደ በኋላ ጥሎ ሚጠፋው እንደዚሁም ደግሞ እንድፈታሽ ከፈለክሽ ይሄን ያህል ክፈይ ያለ ልክ እንደ ኤቲኤም ማሽን ሴቶቻችንን በገንዘብ የሚያልበው የሆኑ ሰዎች በሙሉ ሂሳባቸውን ሊያገኙ ይገባል። ቀጥ ሊሉ ይገባል። እንደነዚህ አይነት ሰዎችን ህግ ነው የሚያቆማቸው። አይ ብሎ እጁን ይዞ የሚያመጣቸው ጊዜ ብቻ ነው ስርዓት የሚይዙት። ብዙ ጊዜ ለምሳሌ በአሜሪካ አካባቢ በእስላማዊ ድርጅቶች በምኖች በኩል አልሳካ ሲል ፍርድ ቤት ይጂ ከዛ በኋላ ቻይልድ ሰፖርት ብለው ከደሞዙ ላይ ቆርጠው ያመጡልሻል። አልሐምዱሊላህ ተገላገልሽ ማለት ነው። ስለዚህ በዚህ አይነት መልኩ የልጅ ወልዶ የጠፋውም ስርዓት ይይዛል። ሌሎቹም እንደዛው የመብታቸውን ማግኘት ይችላሉ። አላህ ሱብሓነሁ ወተዓላ በሰማነው እንደዚሁም በምንሰራው ነገሮች በሙሉ አላህ ሱብሓነሁ ወተዓላ መልካሙን ያሳየን። የዛሬው ርዕሴ ለዳኞች ለሸሪዓ ፍርድ ቤት አካባቢ ለሚሰሩ ለሆኑ ማንኛውም የፍትህ አካል ነን ብለው የተቀመጡ እንደዚሁም አስፈጻሚ ነን ብለው ከጸሐፊ ወረቀትን ከማድረስ አኳያ እዛ ሂጂ እያሉ የሚያመናጭቁት ጀምሮ ማለት በዚህ አይነት መልኩ ያላችሁ ሰዎች በሙሉ እወቁት። የፍትህ ቦታ ላይ ሆናችሁ የምታጭበረብሩ ሰዎች ወይም በትክክል የማትሄዱ ሰዎች አላህ ፊት የውመል ቂያማ ትጠየቃላችሁ። እዚሁ ቶሎ ብላችሁ ብታወራርዱ ይሻላል ሂሳባችሁን ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ከእንደዚህ አይነቱ በላ ወይም አላስፈላጊ ሂደቶች አላህ ይጠብቀን። ወሰለ ላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። እባካችሁ ይህንን መልእክቴን በዩቲዩብም ላይ በራሴ ፔጅ ላይ ኢንሻአላህ አስቀምጠዋለሁኝ። በዚሁም በፌስቡክ ላይ እንዳገኛችሁ ቶሎ ሼር በማድረግ በተለይ ለእንደነዚህ አይነት ሰዎች እንዲደርሳቸው አድርጉልኝ። አላህ ሱብሓነሁ ወተዓላ እንግዲህ የከፈተልኝን መልእክቴን ለማስተላለፍ ሞክሬያለሁኝ። አላህ ሱብሓነሁ ወተዓላ ከእውነት የተናገርኩና ከቀልቤ የተናገርኩትን ልቦናችሁ ላይ ያሳድርልን። የተሳሳትኩትን ነገር ካለ አላህ ሱብሓነሁ ወተዓላ አፉ ይበለኝ። ለመታረም ዝግጁ ነኝ የምታረሙኝ ካላችሁ። ወሰለ ላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።